አነጋጋሪዎቹ ጥንዶች ተለያዩ። የምግብ ዝግጅት ባለሙያ የሆነው ዮሐንስ ገብረ ኢየሱስ ወይም ሼፍ ዮሐንስ እና አነጋጋሪዋ ተዋናይት እና የፎቶ ሞዴል ሄርመን ልዑል በአዲስ ዓመት መጀመሪያ መለያየታቸውን በማህበራዊ ሚዲያ ገጻቸው ላይ ይፋ አደረጉ። ሁሉም የፍቅር ግንኙነት አያልቅም ማለት አይደለም። በእርግጥ ጥቂቶቹ መሬት ያንቀጠቅጡታል። በህይወት መንገዳችን ሁለቴ ተገናኝተናል። ይህንን ጊዜ ደግሞ እንደዚህ እናስበው። እንደገና እስከምንገናኝ ደህና ሁን ወይ ደህና ሁኚ። እስከዛ ግን በጥሩ ወዳጅነታችን እንቀጥላለን። ይህን የህይወት ጉዞ አብረሽኝ ወይ አብረሃኝ ስለነበርክ ወይም ስለነበርሽ አመሰግናለሁ የሚሉ ተመሳሳይ ይዘት ካለው መልእክቶቻቸው በማህበራዊ ሚዲያ ገጻቸው ላይ አስፍረው መለያየታቸውን ይፋ አድርገዋል። ላለፉት ሁለት ዓመታት በማህበራዊ ሚዲያ አነጋጋሪ ጥንዶች በመሆን በፍቅር ግንኙነት ቆይተዋል።